فيدا ويكراميت سينيا بولت شاسوس لجيت هبكا أكشن دراما فيلم إذن كربنا ملك مزنانيا በፊልሙ የመግቢያ ትዕይንት በመርማሪ ፖሊስ ቪክረም የተመራ ቡድን ደረጃም ጊዜ ሲታደን የቆየውን ቬዳን ፍለጋ ወደ አንድ ስፍራ ያመራል። ቪክረምና ቡርኑ ቬዳንና ግብረ አበሮቹን በማሰስ ላይ ናቸው። በድንገት የፖሊስ ኃይሉ ጥቃት ይከፈትበታል። በቪክረም መሪነት ፖሊሶቹም ጥቃት ይከፍታሉ። ቪክረም የማፊያውን ቀኝ ይገለዋል። ሆኖም ከቡርኑ አባላት ውጪ አንድ ሌላ ወንጀለኛ ያልሆነ ሰው መገደሉን ይረዳሉ። ፖሊስ በመርመራው የተገደለው ሰው የቬዳ ቡድን አባል እንዳልሆነም ያረጋግጣል። ወዲው ሞቹን የቪዳ ቡድን አባል ለማስመሰል የሽጉጥ አሻራ እጁን ያስነኩታል። ቪክረም ወደ ቤቱ ሲመለስ ሚስቱ ፕሪያ በጥብቅና ስራዋ ተጠምዳ ያገኛታል። ፕሪያ የተፈጠረውን ነገር ሰምታ ቪክረምን አትንካኝ፣ ንጹህ ሰው ገላችኋል፣ ወንጀለኞች ናችሁ ትለዋለች። በሌላ በኩል የበላይ አዛዡ ሱሬንደር ቪዳ አለበት ስለተባለው መንደር ለቪክረም ይነግረዋል። ቪዳ የህዝብ ድጋፍ ስላለው ተልዕኮ በጥንቃቄ እንዲፈጸም ያስጠነቅቀዋል። ቪክረም ቡድኑን አስጠንቅቆ ኃይል ጨምሮ ቪዳ አለበት ወደተባለበት ስፍራ ያመራል። ፖሊስ ቬዳ አለበት ወደ ተባለው ስፍራ ሲያቀና በሌላ በኩል ቬዳ ወደ ፖሊስ ጣቢያው ያመራል። ቬዳ ሽጉጡን ይመዝና ወዲያው እጁን ለፖሊስ ይሰጣል። ቬዳ ምርመራውም ይከፈትበታል። ቬዳ ፖሊስ ሊያወጣጠው ቢሞክርም ምንም ነገር ሳይናገር ይቀራል። ቪክረም በበኩሉ ሊያወጣጠው ቢሞክርም ቬዳ በዝምታው ይጸናል። ከረጅም የጽሞና ጊዜ በኋላ ቬዳ መናገር ይጀምራል። እንዴት ወንጀለኛ ነህ ትሉኛላችሁ? እናንተ ራሳችሁ ስንት ንጹህ ሰው ገላችሁ የለ ይላል። ቪክረም አንተም ንጹህ ሰው ነኝ ብለህ እንዳታስብ ይለዋል። ቬዳ ሁሉም የራሱ እውነት አለው ብሎ ታሪኩን ማጫወት ይጀምራል። ፊልሙም ወደ ኋላ ከ13 ዓመት በፊት ይመልሰናል። ቬዳ ፓርሽሩም የተባለ ማፊያ ቡድን መሪ ቀኝ እጅ ሆኖ እንመለከተዋለን። ፓርሽሩም በእሱ ቀጠና ሌላ ማፊያ ገብቶ ሕፃን አግቶ ብር አምጡ እያለ መሆኑን ይረዳል። አርሽሩም እንዴት ግዛት ይደፈራል በማለት በእጅጉ ተበሳጭቷል። ቬዳ የማፊያ ቡድኑን ዋጋውን እንስጠው እኔ ልሂድ ይላል። አርሽሩም አንተ ገና ለጋነ አልደረስክም ተወው ይለዋል። ቬዳ አለቃው አሳንሶ በማየቱ ተበሳጭቶ እንመለከተዋለን። ቬዳ ጓደኞቹን ሰብስቦ የማፊያ ቡድኑ ላይ ጥቃት ይከፍታል። ቬዳ የማፊያ ቡድኑን ገርስሶ የታገተውን ልጅ ነፃ ያወጣዋል። በዚህም ፓርሽሩምና ቡርኑ በግዛቱ ይባሱን የተፈሩና የተከበሩ ይሆናሉ። ፓርሽሩምና ቬዳ ወዳጅነታቸው ይጠነክራል። በሌላ በኩል በብሎ የተባለ ሰው ታዳጊዎቹን ሰብስቦ አደንዛዥ እጽ እንዲያከፋፍሉለት ሲያመቻቻቸው እንመለከታለን። በብሎ ድንገት ፖሊሶች ሲይዟችሁ ምን እንደሆነ አናውቅም መሬት ላይ ነው ያገኘ ነው ብላችሁ ካዱ ይላችኋል። በድንገት ቬዳ ታናሽ ወንድሙን ሻታክን ያገኘዋል። ቬዳ ባብሉ ከታዳጊዎቹ በምንም እንደማይሻል ነግሮት ሻታክን ተቆጥቶ ይዞት ይመለሳል። አክሎም ዋነኛ ትኩረቱን የሂሳብ ትምህርቱ ላይ እንዲያደርግ ያበረታተዋል። በማግስቱ ፖሊሶች ባብሉን ለማሰር ከተፍ ሲሉ አደንዛዥ እጾቹን ለታዳጊዎቹ ይወረውርላቸዋል። የሻታክ ጓደኛ ቸዳ እጹን ገንዘብ ለማግኘት ስትል ትደብቀዋለች። ወዲያ ፖሊሶች ይዟቸዋል። ሻታክ ህጹ የባብሉ እንጂ የቸዳ አይደለም ብሎ ነፃ ያወጣታል። ባብሉም ይታሰራል። አመሻሹ ላይ የባብሉ አለቃ ፕረሳድ ባብሉን ያስፈተዋል። ፕረሳድ ባብሉ ላይ ይበሳጭበታል። ፕረሳድ ታዳጊዎቹ ሊፈሩ ይገባል፣ ካለበዚያ ስራውን አይሰሩልም፣ ያጋለጠን ሰው ልቀጠው ይገባል ይለዋል። ወዲያው አቃጥሎ ያስያዘኝ ሻታክ ነው ብሎ አድኖ ይዘዋል። ባብሉ ትምህርት ይሁን ብሎ የሻታክን እጅ ይወገዋል። ቬዳ ከስራው ሲመለስ ወንድሙ ተጎድቶ ሆስፒታል መግባቱ ይሰማል። ቬዳ ወዲያው የፐርሳድን የአሺሽ ማጎሪያ አቃጥሎ ስፍራውን ያወድመዋል። ፊልሙም ወደ አሁኑ ጊዜ ይመልሰናል። ቬዳ ማንን መግደል አለብኝ ትላለህ? ትእዛዙን የሰጠውን ፐርሳድን ወይንስ ወንድሜን የጎዳውን ባብሉን ብሎ ይጠይቀዋል። ቪክረም እኔ ብሆን ፐርሳድን ነበር የምገለው ብሎ ይመልስለታል። ቬዳ በትክክል ተመልሷል፣ እኔም የገደልኩት ፐርሳድን ነው ይለዋል። ወዲያው የፖሊስ ሹሙ የቬዳ ጠበቃ ተገኝታለች ይለዋል። የቪክረም ባለቤት ፕሪያ ለቬዳ ጥብቅና ትቆምለታለች። ወዲያውም ፕሪያ ቬዳን በዋስትና ታስፈቷለች። ቬዳ ላይ ጽኑ ማስረጃ ባለመገኘቱ ቬዳ ከእስር ይፈታል። አመሻሹ ላይ ቪክረም እና ፕሪያ ራት እያዘጋጁ እንመለከታቸዋለን። ቪክረም እንዴት እንደ ቬዳ ላለ ወንጀለኛ ጥብቅና ትቆሚያለች በሚል ከፕሪያ ጋር ከፍተኛ ጭቅጭቅ ውስጥ ይገባል።
ፍሪያንም ኬዙን እንድታቆሙ ይነግራታል። ወዲያው ለባልደረባው አባስ ደውሎ ፍሪያ ኬዙን እንድታቆም እንዲያሳምናት ይነግረዋል። ፍሪያና ፍክረምን ያስተዋወቀችውና የተዳር መንገድን የመረጨው አባስ ነው። አባስ ቻንዳ በተባለች ሴት ተቆማ ያሽሽ መጋዘን ፍለጋ እየመራ መሆኑን አሁን መምጣት እንደማይችል ይነግረዋል። በድንገት ፍክረም ከፌዳ ታሪክና ነገሩ ከተገደለው ንጹህ ሰው ተመሳሳይ ነገር ያስተውላል። የቤዳ ወንድም ሼተክ ላይ የነበረው ጠባሳና በቅርብ የገደሉት ሰው ተመሳሳይ ጠባሳ እንዳለባቸው ይረዳል። ወዲያው ለአባስ መረጃ ሰጥቶ ሴት የሼተክ ጓደኛ መሆኗን ይገነዘባል። አባስ ወደ ወጥመድ እያመራ መሆኑን ተረድቶ ደውሎ ሊያስጠነቅቀው ቢሞክርም ማግኘት አይችልም። ወዲያው አባስን ፍለጋ ያመራል። ፍክረም በችኮላ አባስ ሄድኩበት ወዳለው ስፍራ ይደርሳል። በቦታው የቸንዳ አስክሬን ተንጋሎ ይመለከተዋል። ዘወር ሲልም አባስን ሞቶ ያገኘዋል። በዚህም ልጁና ሚስቱ ፍሪያ ክፉኛ ያዝናሉ። በማግስቱ የአባስ ስርዓተ ቀብር እየተፈጸመ እንመለከታለን። ፍክረም ጥሩ ጓደኛውን ብሎ የስራ ባልደረባውን በማጣቱ ክፉኛ አዝኖ እንመለከተዋለን። ከስርዓተ ቀብሩም በኋላ ፍክረም ወደ በላይ አዛዡ አምርቶ የአባስ ገዳይ ቤዳ እንደሆነ ያስረዳል። ፍሪያ ከከተማ ወጥቶ እንደነበር በመናገርና የተጓዘበትን ትኬት በማመሳከር ትቃወመዋለች። ፍክረም ፍሪያ ከቬዳ ጋር ሲገናኝ ጠብቆ ሊያስረው ቅዳ ይወጣል። ፍሪያን ተከትሎ ቬዳ ሊኖር ይችላል ብሎ ባሰበው ቦታ ሁሉ ያስሰዋል። ቬዳ መንገድ ቀይሶ ሊሸሽ ሲሞክር ፍክረም ፈልጎ ይደርስበታል። ፍክረምና ቬዳ ይገጣጠማሉ። ፍክረም ቬዳን መምታት ይጀምራል። ቬዳ ምንም አይነት እርምጃ ሳይወስድ ዝም ብሎ ይደበደባል። ቬዳ ምንም ቢቀጠቀጥ ዱላውን ዝም ብሎ ይቀበላል። ፍክረም በል ሽጉጡን ያቀባብላል። ወዲያው አካባቢው ሰው ይሰበሰባል። ፍክረም ሽጉጡን መልሶ ቬዳን ያስሯል። ፍክረም ቬዳን አስሮ ወደ ፖሊስ ጣቢያ መውሰዱን ትቶ ጭር ወዳለ ጫካ ውስጥ ሊገለው ሽጉጡን ያወጣል። ቬዳ ከመግደል በፊት አንድ ጊዜ ታሪኩን ልጨርስልህ ይለዋል። ከሶስት ዓመት በፊት ፊልሙም ወደኋላ ይመልሰናል። የአርኒው ታዳጊ የሆኑ ጎረምሳው ሻታክ ቬዳና ወሮበሎች በፈጠሩ ግብግብ ወንድሙን ለማገዝ ፍልሚያ ውስጥ ይገባል። ሻታክ ክፉኛ ይደበደባል። ቬዳ በህል ወሮበሎቹን ይዘርራቸዋል። ቬዳ ሁሌም እንዲህ እየተፋለምክ መኖር አይችልም ብሎ ወንድሙን ይመክረዋል። ሻታክ የነበረውን የሂሳብ ክህሎት ተጠቅሞ ህጋዊ ስራ መስራት ይጀምራሉ። ስራውም ትርፋማ ይሆናል። በዚህም ፓርሹም ይደሰታል። በመሃል ግን አንድ ችግር ይገጥማቸዋል። ቸዳ ገንዘቡን ይዛ ትሰውራለች። ቸዳም በስራዋ ትጸጸትና የወሰደችውን ብር ይዛ ትመለሳለች። ሻታክ ለቼዳ በነበረው ፍቅር ልቡ ራርቶ ይቅር ይላታል። ቬዳ ግን በንዴት ሊያንቃት ሲሞክር ሻታክ በመሃል ይገባል። ቬዳ ለወንድሙ ሲል ይቅርታ ያደርግላታል። ፓርሹሩም በመመለሱ ቢደሰትም ቸንዳ ቅጣቷን መቀበል እንዳለባት እና እንዲገላት ለቬዳ ይነግረዋል። ፊልሙም ወደ አሁን ጊዜ መልሰናል። ቬዳ ቸንዳን በገላት የሻታክ ልብ ይሰበራል። ካልገደልኳት ደግሞ ከአለቄ ጋር ጦርነት ውስጥ መግባቴ ነው ይላል። ፍክረም እኔ በአንተ ቦታ በሆን ከወንድሜ ጎን ቆሜ ፓርሽሩምን እጋፈጠው ነበር ይላል። ቬዳ ሳይታሰብ ፍክረምን መጥቶ ይማርከዋል። ፍክረምንም አንቆ አዎ ከወንድሜ ጎን ቆሜ ፓርሽሩምን ተጋፈጥኩት። ወንድሜንና ቼዳንም ይዤ ወደ ቦምቤ ተሰደድኩ። እናንተ ፖሊሶች ግን ወንድሜን ነጠቃችሁኝ ይላል። ወዲያው ቬዳ የአባስን ገዳይ ማወቅ ከፈለግ መጀመሪያ የወንድሜ ገዳይን አገኘው ይለዋል። ፍክረም ይህን ሲረዳ በእጅጉ ይጸጸታል። በማግስቱ ፍክረም ወደ ፖሊስ ጣቢያው በማምራት ወንጀሉን ከስሩ መመርመር ይጀምራል። ፖሊሶችን ወንጀል ወዳልተሰራበት ስፍራ ሆነ ብሎ የላከ ሰው አለ፣ የአባስና የሸታ ግድያ የተያያዘ ነው ይላል። የሼንዳ ግድያ ላይ እጆቿ እንደተጎዱ የሚያሳዩን ፎቶ ለበላይ አዛዡ ያመላክተዋል። ፎቶ ተደብድባ መገደሏን ያመላክታል ይለዋል። ወዲያው መጀመሪያውኑ የቬዳን መደበቂያ የጠቆመውን ሰው ፍለጋ ይወጣሉ። መርማሪዎቹ እንደደረሱ ሰውየውን ተገሎ ያገኙታል። ገዳዮቹንም ማሰስ ይጀምራሉ። ፍክረም ወዲያው አንድን ወሮበላ አድኖ ይዘዋል። ወሮበላውን ወደ እስር እየመራው ሳለ ሳይታሰብ ያጠቀዋል። ፍክረምን ሊወጋው ሲቃረብ ባልደረባው ያድነዋል። የወደቀውን ሰው ሲመረምሩ ከኪሱ የሆቴል ቁልፍ ያገኛሉ። ወዲያው አድራሻውን ተከትሎ ይሄዳል። ሆቴሉንም ገብቶ ሲፈትሽ ሲጋራ ያገኛል።
سيجارا وستو أدنزاجيز منورون يارغا قدال هزيولو جربا يلو مسل أدنزاجيز عزوواريو بابلون دهونا لفيدا ينقروال ونو ميشاتا كنياباس بريجا ملسن عون مالا غينيو ولو فيدا بابلون كتربك بفلقو ياغينيوال عشا جاگرو اتشونو يقلا اتشوال فيدا بابلون أسرو سياوو تاتو ويكرم شكوتون دقنو يماركوال ولو فيدا بابلون يقلوال ويكرم انديت ياباس قداي مان النسانوك ينتاتر قاليلوال فيدا ملسن فلقا درس ببلو يدال وأنا زوجنا يا بوليس بودنو بس فراو كتف فيلالو. ويكرم وابلو يا باس ميشا تانغكراي مونون ده الرسابتي ناقرال. يا بوليس عزوجن ملسكا غنين قديونو زيلاي. انشار سويلال. وراو ويكرم ما شو أشارا غرانينات. شو قطونغني أزيجو بكن يجوان. يا بوليس عيلو مرمروسي سارا مساريون يجواله بمادرك يا كنا برونو يلال. يا بلا عزوجو إن أبرونو ببابلو تغستو. عباس شيدان بعدنات بيدبت ولا تونو من دكدلو أشوا. شاطا كنم هونا بلو لبابلو بكلن دكدلوت يردال. بزيما عليه بوليس هيلو ويكرم اللي مقدر تقاتي كفتال ويداكيت متاسي بالي تدقوال مستنيا بوليس وچونم ترباربو لولت يجرسوات جوال ومنهم كغرسة سوالا ارسا برساچو شغوت يدقاق قنال ويكرم بلسكي نقرين ويدا يموت ويس ينور يلوال ويدا فقق قسيل فيلمو يتناققال.